ይበልጥ ግን አሁን ላይ ያለው ነገር ምንድነው በርካታ ኦሮሚያ ዞኖች በአርሲ በጅማ ብሔር ተኮር ጥቃቶችም ተፈጽመዋል ከዛም አልፎ በአርሲ አካባቢ ላይ የተፈጸሙት የግድያ ወንጀሎች ሃይማኖት አዘል ንቅናቄዎችም ነበሩ በሃይማኖት ክርስትና እምነት ተከታይ ኦሮሞ ሆኖ እየሞቱ በተለይ የሸዋ አካባቢ ተወላጆች በርካታ ሰዎች አሉ በምስራቅ አርሲ አካባቢ ላይ ለምሳሌ ባነሳልህ 35 ሰዎች ናቸው የሞቱት ከ35 ሰዎች መካከል 22ቱ የሸዋ ኦሮሞ ተወላጆች ናቸው ክርስቲያኖች በመሆናቸው የተገደሉ ከዚህ መካከል 13ቱ የአማራ ደቡብ ክልል ተወላጆች መሆናቸውን አረጋግጠናል ሶ ይሄን ሁሉ ክራይስ ያመጣው ምንድነው እናንተም እንደምታውቁት ችግሩ ከመፈጠሩ በፊት ማስጠንቀቂያዎች ነበሩ ችግሩ ከመፈጠሩ በፊት ጥሪዎች ነበሩ ይሄንን ችግር ለመፍጠር እንደተዘጋጁ በበቂ ሁኔታ በሚዲያም ሳይቀር ጦርነት ሲያውጁ የነበሩ ሰዎች ናቸው እንግዲህ